የተንቢ አበር ሲኸርሁም ባዘራይ ኸርሁም እንማሁ የተንቢ የብሳቢ በላለዲ ልምጣ ባፈነተን ባሁም ወሄን ስራኮች ሙይ ያህይወት አሽኮስትራን እንቃሩ ሄቃሩ አኳዝ ታዘበው ይከማ ባዶተና እጅ ያነጠሪ ቅብጥበጥም ቸነሁም በሩቱ ሰላም እንዴት ቆያችሁልኝ ወደ ተመልካቾቼ እንኳን ወደዚህ ቻናል በሰላም መጣችሁ ዛሬም እንደተለመደው በሌላ ስራ መጥቻለሁኝ ዛሬ ደግሞ እንደምትመለከቱት በእናቴ እጅ የተነጠረ ቅቤ ነው ይዤላችሁ የመጣሁት በጣም ብዙዎቻችሁ ጠይቃችሁኛል ከዚህ በፊት ለመስቀል በሰራውት ቪዲዮ ላይ በተለያዩ ቦታዎች ላይ እስቲናችን ቅቤ አነጣጠር አሳይን ያላችሁኝ ሰዎች ይሄው እንግዲህ እናቴ ለመጀመሪያ ጊዜ እዚህ አዶት ቲዩብ ላይ ከች ብላለች ካሁን በኋላ በጣም ብዙ ነገር ይዛልን ትመጣለች ብዬ አስባለሁኝ የሷን ቅቤ አነጣጠር ደግሞ ምን እንደሚመስል ይዤላችሁ መጥቻለሁ ማለት ነው እንደምትሉት ተስፋ አደርጋለሁኝ እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ እሺ እንግዲህ እኔው ነኝ ማብራራው እሷ አይደለችም ድምጽን አውሻታለሁ ማለት ነው ለአሁን ራሷ ብታብራራ ጥሩ ነበር ነገር ግን ያብራራች ነበር ግን ከስርስር የሚገቡ የሚረብሹ ድምጾች ስለነበሩ የሷን ድምጽ አጥፍቼ ያው ራሴው ለማብራራት አሰብኩኝ ማለት ነው ቅቤዋ ቤት ውስጥ በስንስራት ራሷ እያጠበች በውሃ አሽታ ያዘጋጀችው ቅቤ ነው ስለዚህ ምንም ማንጎር አይጠበቅባትም ማለት ነው ስለዚህ ቀጥታ ወደ ማቅለጥ ገብታለች የተለያዩ ቅመሞችን እየጨመረች ነው እንደምትመለከቱት ኮሰረት ነጭ አዝሙድ ኮሮሪማ እና ጥቁር አዝሙድ ጨምራለች ማለት ነው ቅመሞቿ በሙሉ ቤት ውስጥ ራሷ ያዘጋጀቻቸው ናቸው ማለት ነው ኮሰረት ሳይቀር አጥባ አድርቃ ነው የምታዘጋጀው ዝም ብላ ከገበያ እንደመጣ ተጠቀመም ነጭ ቅመምም ማነው ነጭ አዝሙድም ጥቁር አዝሙድም በደንብ ተደርጎ ታጥቦ ተበጥሮ ተለቅሞ ፀሐይ ላይ አስጥታ አድርቃ ከዛም በኋላ ፈጭታ ነው የምታዘጋጀው ማለት ነው ስለዚህ ራሷ ሁሉም ነገር ቤት ውስጥ ያዘጋጀቻቸው ናቸው ከዛ ከጎን እንደምትመለከቱት በጉራግኛ ዋች ይባላል ነገር ግን በጣም ብዙዎቻችሁ ዋች የወይራ እንጨት ነው ወይ ብላችሁኛል የወይራ እንጨት አይደለም በጣም ለየት ያለ ሽታው በጣም ለየት የሚል ከወይራ እንጨት ጭራሽ አይገናኝም ይሄኛው ሽታው ማለት ነው ስለዚህ አገር ቤት ቡና ሲፈላ በጀበና ላይ እንደዚህ ያጨሳሉ ደግሞም ቅቤ ሲነጠርም የቅቤ ማስቀመጫችን ላይ በደንብ አድርገን ስናጥንበት የሚገርም ቃና ነው የሚኖረው ቅቤያችን ማለት ነው ስለዚህ በደንብ በዋቹ አጥና ነው የምታዘጋጀው ማለት ነው ዝታዘበው ይከማ እማና ቅቤታ ታረጥር ቅቤታ በቤቴታ ገግቤታ አጠበችም ወሄ ቃር ደፈቀችም ያወናችን ቅበፈሬ አናነጎረችን በሩቱ ታንቂ ቅመሚታ ከናችን ኮሰረት ወካሸ ነጭ አዝሙድ ጥቁር አዝሙድ ከናችን ታነ የከለችም ዝታዘበው ይከማ የጠብጥባ ከማ ትቁራቆን በሩቱ ከዛ የቅድሙ ዋች ያልኳችሁ እንጨት ወደ ቅቤ የምታስቀምጥበት እቃ ውስጥ አድርጋ በደንብ ክድን ታደርገዋለች አየሩ እንዳይወጣ ማለት ነው ጪሱ እንዳይወጣ በደንብ ትከድነዋለች እንደዚህ የሚደረገው ቢያንስ ለ3 ጊዜ እንደዚህ በደንብ የምናስቀምጥበትን እቃ እናጥነዋለን ማለት ነው በተቻለ መጠን ጪሱ እንዳይወጣ ክድን አድርገን ይዛን ልክ እንደዚህ በመታየት መልኩ ከድናው ከዛ ተመልሳ ደግሞ ክድን ታደርገዋለች አየሩ እንዳይወጣ ማነው ጪሱ እንዳይወጣ ማለት ነው ታዘበው ይከማ ቋዲየክታ የከለችን ታነ በዋቸክታ አንፋታ ወጣው በሮቱ ታዘበው ይከማ ታንቄ አንፋታታ አይወጣ ከማ በነዋ የከለችን ታነ ኤፎቸንም በሮቱ አንፋታ አይወጣ ከማ ልክ እንደዚህ እየደጋገመች አንዱን የቅቤ ማስቀመጫ 3 ጊዜ ታጥነዋለች ማለት ነው ከዛ በመታየት መልኩ ቅቤዋ እየተንተከተከ ነው በጣም ትልቅ ይቅርታ ቪዲዮ ጥራት የለውም እዛ ሲቀረጽ ቆንጆ ጥራት ነበረው ነገር ግን ወደኔ ሲላክ ኳሊቲው ቀነሰ ማለት ነው ሌሎች ቪዲዮዎችንም ሰርታ ነበር ነገር ግን ይሄኛው ይሻላል እንደውም ሌሎቹ በጣም ጥራታቸው በጣም ጎሏልና ይዤላችሁ ልምጣ ወይስ ይቅርባችሁ የሚጥሚጣ አዘገጃጀት ሰርታ ነበር እንዲሁም ደግሞ የእርድ በጣም ብዙ ጊዜ የእናቴ እርድ ስለምላችሁ በጣም ብዙዎቻችሁ ጠይቃችሁ ነበርና ሰርታ ነበር ስሪሊም ብያት ነገር ግን ቪዲዮቹ ወደኔ ሲመጡ ጥራታቸው በጣም ጎሏልና ይዤላችሁ ልምጣ ወይስ ይቅር ከዚህ የባሰ ነው እውነቱን ለመናገር ማለት ነው ጥራት የለውም ያናህል ስለዚህ ይዤላችሁ ልምጣ ወይስ ይቅር በዚሁ አጋጣሚ እንግዲህ እናንተም ሐሳባችሁን አስቀምጡልኝና እንደናንተ አስተያየት አደርጋለሁ ማለት ነው ከዛ አቃዎቿን በመታየት መልኩ በደንብ ካጠነች በኋላ
ያው የእንጨቱ ይቀመጣል ለሌላ ጊዜ ማለት ነው አይጣልም በጣም ለረጅም ጊዜ አንዱን እንጨት አንዱን ስባሬ ለረጅም ጊዜ መጠቀም እንችላለን ማለት ነው ቅቤያችን ልክ እንደዚህ በመታዩት መልኩ በደንብ ተንተክትኮ መውጣት አለበት ይሄ ከላይ ያለው አረፋው መዋጥ አለበት ቅቤው ማለት ነው ስለዚህ አረፋው እስኪወጥ ድረስ እንዳይዝ እየተቀላቀለ ከስር ቅመሙ እንዳይቃጠል ያው ቅመሙ ከስር ስለሚዘግጥ እንዳይቃጠል እየተቀላቀለ አረፋው እንዲወጥ እናደርገዋለን ማለት ነው በመታዩት መልኩ እንግዲህ እናቴ ይሄ ሁሉ ምትለፋው በነገራችን ላይ ለኔ ነው ያዘጋጀች ያለችው እናት ዋጋዋ ስንት እንደሆነ እንግዲህ ማወቅ ባይቻልም ዋጋዋ መተመንም መገመትም አይቻልምና እናት የኡነት ልዩ ናት እናት ድንቅ ፍጡር ናት 9 ወር ሙሉ በሆዷ ተሸክማ በዛ ላይ ደግሞ የገጠር ህይወት ፀሐዩ ዝናቡ ተፈራርቆባት ዳገት ቁልቁለቱን የወጣች በርግዝና ወራት 9 ወር ሙሉ በመከራ በጭንቅ ተሰቃይታ ከዛ ደግሞ በህይወትና በሞት መሃል ልጇን ተገላግላ ከዛ ባራስ አንጀቷ ሚላስ ሚቀመስ ሳታገኝ ለቀናቶችን ልታስቆጥር ትችላለች እናቴ በጣም ብዙ ጊዜ ትናገራለችና እኔን ወልዳ ለ3 ለ4 ቀን ምግብ እንዳላገኘች ትናገራለችና በጣም ልጅ ነበረች በነገራችን ላይ እኔን ስትወልድ እሷ እንደውም 12 ራሱ አልሞላም ነበር ነው የምትለው የ12 አመት ልጅ ወልዶ ከዛ ያ ሁሉ መከራ ያ ሁሉ ስቃይ ተፈራርቆበት ከዛ ደግሞ ሚላስ ሚቀመስ ደግሞ ቤት ውስጥ ሳይኖር አስቡት ምን ያህል ከባድ እንደሆነ ማለት ነው ምን ያህል ጠንካሮች እንደነበሩ እውነት እግዚአብሔር እኮ ያለንበትን ሁኔታ ያውቃልና ሳምሃው የሆነ ጥንካሬ ይሰጠናል የሆነ አቅም ይሰጠናልና በምን አይነት ሁኔታ እንዳሳለፈች በምን አይነት ጥንካሬ እንዳለፈች ለኔ ራሴ ይደንቀኛል እና ይሁሉ ያልኳችሁ ከወለደች በኋላ ካሳደገች በኋላ ከዛ አግብተን ራሱ አንተዋቸውም ይሄው እንደዚህ ለፍታ ደክማ እንደገና ለልጆቼ ብላ ጉንበስ ቀና ትላለችና እናት ዋጋዋ በጣም ከግምት በላይ ነው በየምለው ለዚህ ነው ወደ ትውስታ ገብቼ እንግዲህ ዋናውን ስራችን ረሳን ቅቤዋ በደንብ ከተንተከተከ በኋላ በደንብ አረፋውን ከዋጠ በኋላ ከዛ ከሳት ላይ አውርዳ ትንሽ አስቀምጣው ቀዝቀዝ ሲል ከዛ ወደ ቅቤ ማስቀመጫዋ ገልብጣዋለች ማለት ነው ይሄ ቆርየ ይባላል በጉራግኛ የቅቤ ማስቀመጫ ነው በነገራችን ላይ የምናስቀምጥበት እቃ ራሱ በጣም ትልቅ ለውጥ እንደሚያመጣ ነው ምነግራችሁ እነዚህ ቆርዮችን ልካልኛለች እንግዲህ በሰላም ከደረሱ አሳያችኋለሁኝ ከነ ቆርዮ አይደለም እንደዚህ ከነ ቅቤው አይደለም የላከችው በነገራችን ላይ ቅቤውን ወደ ሌላ እቃ ገልብጣ እንዳይደፋ ቅቤው ምናልባት ቆርዮው ከተሰበረ እንዳይደፋ በሌላ እቃ ገልብጣ ነው የምትልከውና ቅቤም ይሁን ማንኛውም ነገር የምናስቀምጥበት ነገር በጣም ትልቅ ለውጥ ያመጣል ለምሳሌ በጀበና የተፈላ ቡናና በማንቆርቆሪያ የተፈላ ቡና አንድ አይደለም ጣሙ አይደለ ስለዚህ የምናስቀምጥበት እቃ ቅቤያችን ስናስቀምጥ በፕላስቲክ ካስቀመጥን የራሱ የሆነ የሚያመጣው ለውጥ አለ በግላስ ካስቀመጥን ልክ እንደዛው እንደዚህ ደግሞ በባህላዊ እቃዎች ደግሞ ስናስቀምጥ ሌላ የራሱ የሆነ ቃና አለውና የምናስቀምጥበት ነገር ያው ትልቅ ለውጥ እንደሚያመጣ ታውቃላችሁ በያስባለሁኝ በተለይ ደግሞ እንደዚህ ባህላዊ ሆኖ ከዛ ደግሞ በባህላዊ መልኩ ታጥኖ ደግሞ ሲዘጋጅ አስቡት እንግዲህ ቃናው ምን ሊሆን እንደሚችል ማለት ነው ቅቤው ሲወርድ እንግዲህ ተመልከቱት በዚህ ባልጠራ ቪዲዮ ላይ እንኳን እንዴት እንደሚያምር እንዴት ጥርት እንዳለና ቅቤው ቅመም እንዳልበዛበት በጣም ቆንጆ ተደርጎ እንደተነጠረ በደንብ ያስታውቃል ቅቤያችንን የምናስቀምጥበት እቃ እንግዲህ የባህል እቃ ካለን በጣም ጥሩ ከሌለን ደግሞ የባህል እቃ የለኝም ቅቤ ያላዘጋጅም አይባልም ባለን ነገር የተሻለ ነው ብለን የምናስበው ለምሳሌ ከፕላስቲክ ግላስ ወይም ደግሞ ብርጭቆ ይሻላል ስለዚህ ብርጭቆን ቆንጆ አርገን አጥነን ቆንጆ ቃና ቆንጆ ጣም እንዲኖረው ጥና አድርገን ለቅቤያችን ማስቀመጫ ማድረግ እንችላለን ማለት ነው ከዛ እነዚህ ባህላዊ ነገሮች በጣም ቅቤ ይወዳሉና በነገራችን ላይ ስታሟሻቸው ራሱ ቪዲዮ ሰርታልኛለች እነዚህን ጣባቶች ስታሟሻቸው እነሱንም ይዤላችሁ መጣለሁኝ ጥራት ባይኖረውም አምጪልን ይሁን ካላችሁ ማለት ነው ስለዚህ ዘይት እንጠባጠበውን ቅቤ እዛው ቀባብታዋለች ማስቀመጫውን ማለት ነው ከዛ በመጨረሻ ቅቤው ተነጥሮ ተጣርቶ ከገባ በኋላ ያለው የመጨረሻው አርያ ይባላል ቅቤ አንጥረን የመጨረሻው ቅሪት ማለት ነው ውሃ ይጨመርበትና ከዛ ከውሃው ጋር አንድ ላይ ይፈላል ከዛ ይጣራል ማለት ነው ሰከንድ ካለ በኋላ እንዲጣራ ይደረጋል ከዛ ልክ እንደዚህ በመታየት መልኩ የቆጮ ወይም ደግሞ የቡላ ብራፕራት ወይም ደግሞ የቆጮ ፍርፍር የቡላ ፍርፍር ይሰራል ማለት ነው ከዛ ሚጥሚጣ ቅመሞች ይጨመርበትና ቀደም የተዘጋጀው ሌፍት ኦቨር የሆነው የቅቤው ሌፍት ኦቨር ከውሃው ጋር የተዘጋጀው እሱ ይጨመርበታል
በቃ ምን ልበላችሁ እንዴት እንደሚጣፍጥ ከዚህ በፊት እኔም ሰርቻለሁ በነገራችን ላይ ቅቤ የሰራውበት ቪዲዮ ላይ ሄዳችሁ ብታዩ ታገኙታላችሁ ማለት ነው ለዛሬ ይዤላችሁ የመጣሁት ስራ ይሄንን ይመስል ነበር ስለተከታተላችሁኝ እጅግ አድርጌ አመሰግናለሁኝ እግዚአብሔር ቢፈቅድና ብንኖር በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ለዛሬ በሰናበታችኋለሁ ሰላም ሁኑልኝ የኳ ጠበጥንኩም የቸነ ሁርሜና ዛታ ይመስር ባነ ጎይታ በባረ ብንጎድጋማ ብንጎድሜና ትንትራ ከብነዳር የኳ ቦሄ ቃል